ጤና ያስጥልን የኤኬቲዩብ ተከታታዮችና የረቀት ትምህርት ትምህርት ፈላጊዎች እንዴት ናችሁ? ይህ የምንሰጠው ማብራሪያ ምንድነው? ባለፈው ከሰጠነው ቪዲዮ ወይንም ማብራሪያ በተጨማሪ ማብራሪያ የምትፈልጉባቸው ሀሳቦች ማብራሪያ እንሰጣለን። የመጀመሪያው ምንድነው? የረቀት ትምህርት እንዴት ነው የሚለው ጥያቄ ተነስተዋል። የረቀት ትምህርት ማለት ምንድነው? አንድ ተማሪ በመደበኛና በማታ ትምህርት መከታተል ያልቻለ ተማሪ በተለያየ ምክንያቶች ሊሆን ይችላል፣ በስራ ጫና ወይ ደግሞ በስራው ጥረት ሊሆን ይችላል፣ የጊዜ አለመመቻቸት ሊሆን ይችላል፣ ያለበትን ስራ ደግሞ በመደበኛና በማታ ለመማር ምቹ አለመሆን ሊሆን ይችላል። ስለዚህ እነዚህ ቦታዎችን እነዚህ ነገሮችን ለማቅረፍ አንድ ተማሪ ትምህርቱን ስራውን ሳይገድበው በረቀት የሚማርበት ስርዓት ተመቻችቶ በረቀት እንዲማር ይደረጋል ማለት ነው። ስለዚህ ይህ የረቀት ትምህርት አንድ ጥቅም ነው ማለት ነው። አንድ ተማሪ የረቀት ትምህርት ለመጀመር ዝግጁ መሆን ብቻ ነው እንጂ በየትኛውም ጊዜ መጥቶ የረቀት ትምህርት ተመዝግቦ ትምህርትን መከታተል ይችላል። የተመዘገበበት ጊዜ ግን ለሚጨርስበት ጊዜ እንደ መስፈርት ወይ ደግሞ እንደ ክራይተሪያ ይያዛል ማለት ነው። ስለዚህ ምክንያቱ ይሄ ያልኩበት ምክንያት ምንድነው? አንድ ተማሪ የአንደኛ ሴሚስተር ትምህርቱን ተመዝግቦ ትምህርት ከጀመረበት ጊዜ ቢያንስ ለአምስት ወራቶችና ከዛ በላይ የአንደኛ ሴሚስተር ትምህርቱን መከታተል አለበት ማለት ነው። ስለዚህ ይሄ ተማሪ ቶሎ ለመጨረስ ቶሎ መመዝገብ አለበት ማለት ነው ቀድሞ። ስለዚህ እኔ እንደ ሐሳብ ደግሞ ሐምሌ ላይ ወይ ነሐሴ ላይ ምንድነው ሐምሌና ሰኔ ላይ ቢመዘገብ ግን ጥሩ ይሆናል። ምክንያቱም የክረምት ወቅት ስለሆነ ጫና ማይኖርበትም ብዬ አስባለሁ። ይሄ የግል አስተያየት ነው፣ ግን በየትኛውም ጊዜ መመዝገብ ይችላል ተማሪ ማለት ነው። ለምሳሌ አዲስ አበባ ከሆነ አንድ ተማሪ የሚማረው የአዲስ አበባ ትምህርት ቢሮ የስምንተኛ ክፍል ፎርም የሚሞላበት ጊዜ ያወጣል። ስለዚህ ባወጣው ጊዜ መሰረት እኛ ራሳችን እንሞላለትና ሚኒስትሪ ፈተና ደግሞ ፕሮግራሙ በፈተናዎች ኤጀንሲ ወይ ደግሞ የአዲስ አበባ ትምህርት ቢሮ የስምንተኛ ክፍል ፈተና ከዚህ እስከዚህ ነው ብሎ ጊዜ በሰጠው መሰረት መጥቶ መፈተን አለበት። በዛን ጊዜ መጥቶ መፈተን ካልቻለ ደግሞ ምንድን ነው የሚደረገው? ለሚቀጥለው ዓመት ትምህርቱን አጠናቅቆ ለሚቀጥለው ዓመት የሚፈተንበት መንገድ ማመቻቸት ይቻላል ማለት ነው። ለሚቀጥለው ዓመት ሲፈተን ግን የግድ በድጋሚ ፎርም መሙላት አለበት ማለት ነው። ማትሪክም ምንድን ነው የሚሆነው? አንድ ተማሪ 10ኛ ክፍል ሲመዘገብ የ8ኛ ክፍል ኦሪጂናል ትራንስክሪፕት፣ የ8ኛ ክፍል ኦሪጂናል የሚኒስትሪ ካርድ፣ የ9ኛ ክፍል ደግሞ ኦሪጂናል ትራንስክሪፕት ከኮፒ ጋር አዝያይዞ እኛ ጋር ይመዘገባል። ስለዚህ ሲመዘገብ ትምህርቱን እየተከታተለ የአንደኛ ሴሚስተር ውጤት ካጠናቀቀ በኋላ ፎርም በሚሞላበት ጊዜ ምን ይደረጋል ማለት ነው? ተማሪውን ፎርም ራሱ ወይ ደግሞ ራሱ ካልቻለ ደግሞ የወከላቸውን ሰዎች እንዲሞሉለት ይደረጋል። ፎርም ከሞላ በኋላ ደግሞ ትምህርትን እየተከታተለ የማትሪክ ፈተና መፈተን በሚጀመርበት ጊዜ መጥቶ ይፈተናል ማለት ነው። ይህ የ10ኛ እና የ8ኛ እንደዚህ ነው መፈተን የሚችለው ማለት ነው። ሌላኛው ምንድነው? ማስረጃችን በተመለከተ በየቦታው ችግር ገጥሞናልና እንዴት ነው ተባብረን የምትችሉት የሚለው ነገር ነው። አንድ ተማሪ እኛ ማንዴላ የርቀት ትምህርት አካዳሚ በኢትዮጵያ በጣም ብዙ ቅርንጫፎች አሉን። ስለዚህ ባሉን ቅርንጫፎች ደግሞ ለእናንተ የሚቀርባችሁ ቅርንጫፍ መርጣችሁ የእናንተ ቤተሰብ ወይ ደግሞ የምትወክሉት ሰው እዛ ያሉን ቅርንጫፎች ሂዶ የትምህርት ማስረጃችሁ ከሰጠ የእኛ ቅርንጫፍ ሰራተኞች ደግሞ ወደ አዲስ አበባ እንዲልኩላችሁ ማድረግ እንችላለን። በዚህ መንገድ ልንተባበራችሁ እንችላለን። ሌላኛው ደግሞ የትምህርት አሰጣጡ እንዴት ነው የሚለው ነገር ነው። የትምህርት አሰጣጡ በየክፍል ደረጃው ከአምስት እስከ ስምንት ሁለት ሁለት ሴሚስተር አሉት። ዘጠኝና አስር ደግሞ ሶስት ሶስት ሴሚስተሮች አሉት። ስለዚህ አንድ ተማሪ የአንድ ሴሚስተር ሲመዘገብ ወይ ደግሞ ለመመዝገብ ሲመጣ የአንድ ሴሚስተር ሲመዘገብ የአንደኛ ሴሚስተር ሙሉ መጽሐፍቶች አሉ የተዘጋጁት። ከአምስት እስከ ስድስት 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 ትምህርቶች አሉ። ሰባትና ስምንት ደግሞ ስምንት መጽሐፍቶች አሉ። ስለዚህ እያንዳንዳቸው መጽሐፍቶች ላይ ደግሞ የሚሰሩ ጥያቄዎች አሉ የተዘጋጁት። ስለዚህ ከመጽሐፍ ጋር የተያያዙት ናቸው ጥያቄዎቹ። ስለዚህ ተማሪው መጽሐፉ ያነባል። መጽሐፉን ከጨረሰ በኋላ አሳይመንቶችን ወይ ደግሞ ጥያቄዎችን ይሰራና ለእኛ ይመልሳል። ከዛ ጥያቄዎችን ከጨረሰ በኋላ ፈተና ደግሞ አለ፣ የሴሚስተር ፈተና። ከፈተና በፊት ገለጻ አለ፣ ገለጻ ይሰጠዋል። ገለጻ ከምንሰጠው ገለጻ በተጨማሪ ደግሞ ከኤኬቲዩብ ጋር በመተባበር ደግሞ የምንሰጠው የኦንላይን ክላስ አለ። ስለዚህ እዛ ኦንላይን ክላስ ላይ ገብቶ ማንኛውም ተማሪ የምንሰጣቸውን በጣም በቂ የሆነ በየምዕራፉ እና በየርዕሱ የተከፋፈሉት የኦንላይን ትምህርቶችም ገብቶ መከታተል ይችላል። Thank you.
ወረቀት ተምሮ አንድ ተማሪ ወደ መደበኛ ገብቶ መማር ይችላል ወይ ምን ጥያቄ ተነስተዋል? አንድ ተማሪ ወረቀት እየተማረ ትምህርቱን ከዛ በመደበኛ ለመማር ጊዜ ካለው ወደ መደበኛ ሄዶ መማር ይችላል። ስም አሁን ለምሳሌ አንድ ተማሪ 10ኛ ክፍል ቢፈተን የ10ኛ ክፍል ፈተናውን ወይ ደግሞ ውጤቱን ፕሪፓራቶሪ ለማስገባት ወይ ደግሞ ፕሪፓራቶሪ ለመግባት በቂ ከሆነ ፕሪፓራቶሪ ገብቶ መማር ይችላል ማለት ነው። ስለዚህ ይህ የሚቻልበት መንገድ አለ ነው። የክፍያ ሁኔታ በተመለከተ ምንድነው የሚለው ምንድነው የትም ይሁን ተማሪው እኛ ምናስከፍለው በአንድ ሴሚስተር 899 ብር ነው። ስለዚህ በዶላር ከሆነ እንግዲህ መቀየር ነው 899 ብር በሴሚስተር እናስከፍላለን። ይሄ ነው የማንዴላ የርቀት አካዳሚ ክፍያ ማለት ነው። ስለዚህ እናንተ አሁን የሰጠናቸውን ማብራሪያዎችን መሰረት በማድረግ ተጨማሪ ማብራሪያ የሚፈልጉ ጥያቄዎችን ካሏችሁ በምንሰጣችሁ አድራሻዎች እና ባሏችሁ ስልክ ቁጥሮች በመደወል የምትፈልጉትን ጥያቄ በየትኛውም ጊዜ ማንሳት ትችላላችሁ። እኛም ማብራሪያውና ገለጻ ለመስጠት እንችላለን። ኦኬ አሁን አቶ አባዲ ወለምህረት የማንዴላ የርቀት ትምህርት አካዳሚ ዳይሬክተር የሰጡትን ምላሽ ተመልክታችኋል። እንግዲህ በተለያየ ወቅት ተማሪዎች ጥያቄ ይጠይቃሉ። የርቀት ትምህርት ምዝገባ ላይ ያሉ ተማሪዎች ጥያቄ ይጠይቃሉ። የርቀት ትምህርት ለመመዝገብ የሚፈልጉ ተማሪዎች ጥያቄ ይጠይቃሉ። የተማሪዎች ተወካይ ጥያቄ ይጠይቃሉ። ስለዚህ ከሁሉም አቅጣጫ የተለያዩ ተማሪዎች የተለያየ ጥያቄ ያነሳሉ ማለት ነው። ስለዚህ ጥያቄ ማንሳት ተገቢ ነው። ጥያቄ ማንሳት መልካም ነው። ለጥያቄ ደግሞ በተደጋጋሚ መልስ ለመስጠት እኛ እንመጣለን በዚህ በኤኬቲዩ ማለት ነው። ስለዚህ ይሄንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ሰዎች ካላችሁ በተለያየ መንገድ ሼር ተደርጎ በተለያየ ሶሻል ሚዲያዎች ላይ ፖስት ተደርጎ የምትመለከቱ ሰዎች ካላችሁ የማንዴላ የርቀት ትምህርት አካዳሚ ከኤኬቲዩ ጋር በመተባበር የርቀት ትምህርትን ከኢትዮጵያ ውጪ ለመስጠት ዝግጅቱን አጠናቆ የርቀት ትምህርት ለመስጠት እየተዘጋጀ ያለበት ሁኔታ ነው ያለው ማለት ነው። ስለዚህ ወደ AKTube በመምጣት AKTube-ን ሰብስክራይብ በማድረግ የAKTube-ን አድራሻዎች በመውሰድ እንዲሁም የማንዴላ የርቀት ትምህርት አካዳሚን አድራሻ በመውሰድ በተቀላጠፈ መልኩ በኢንተርኔት የርቀት ትምህርትን ቀለል ባለ መልኩ ለመስጠት እየተደረገ ያለውን ሁኔታ መከታተል ትችላላችሁ ማለት ነው። እንግዲህ ከተሰጠው አቶ አባዲ ወለምረት ከሰጡት ጥያቄና መልስ በተጨማሪ ቀርቷል። ይሄ ነገር መጠቀስ አለበት፣ ይሄ ነገር መደገም አለበት ብዬ ያሰብኳቸውን ሐሳቦች ደግሞ እዚህ ጋር በጽሁፍ መልክ በመጻፍ ለማብራራት እሞክራለሁ ማለት ነው። እንግዲህ ምን አይነት ጥያቄ ተነስተዋል? ብዙዎቻችሁ ምናልባትም በጣም በርካታ የምትሆኑ ተማሪዎች የርቀት ትምህርት ከዚህ በፊት ተከታተላችሁ አታውቁም። ስለዚህ የርቀት ትምህርት ተከታተላችሁ ስለማታውቁ ክፍል ውስጥ ከአንደኛ እስከ አሁን እስከ ደረሳችሁበት ድረስ ክፍል ውስጥ በጣም በርካታ ትምህርቶችን የተከታተላችሁ ልጆች ስላላችሁ ስለዚህ የርቀት ትምህርት ማለት ምን ማለት ነው የሚል ጥያቄ አንስታችኋል። የተገቢ ጥያቄ ነው። የርቀት ትምህርት ማለት በርቀት አንድ ሰው በርቀት ሆኖ ትምህርቱን መከታተል የሚችልበት መንገድ ማለት ነው። የርቀት ትምህርት በርቀት ሆኖ ክፍል ውስጥ መሄድ ሳይጠበቅበት በርቀት ሆኖ የማታ የመደበኛ ክፍል ውስጥ መመላለስ ሳይጠበቅበት መማር ማለት ነው የርቀት ትምህርት። ስለዚህ የመደበኛ የትምህርት እድል ያላገኛችሁ፣ የማታ የትምህርት እድል ያላገኛችሁ ወደ ትምህርት ቤት የመሄድ በተለያየ ምክንያት ህይወት የተለያየ አጋጣሚ ስላላት የተለያየ የትምህርት እድል ያላገኛችሁ ሰዎች በርቀት ሌሎች ከተማሩበት ቦታ የምትደርሱበት መንገድ ማለት ነው የርቀት ትምህርት ማለት። የርቀት ትምህርትን ከሌሎች
የትምርት አይነቶች አሳንሰው ለማየት የሚሞክሩ ሰዎች አሉ። ምንም አይነት የሚያንስበት ሁኔታ የለም። የርቀት ትምርት ተማሪዎች በጣም ከጣሩ ተማሪዎች በጣም ካጠኑ በርቀት ትምርት የትናይት ትልቅ ደረጃ ላይ እየደረሱ በጣም ብዙ ተማሪዎች አሉ። ስለዚህ የርቀት ትምርት ከመደበኛና ከማታ ትምርት በምንም የሚያንስበት ሁኔታ የለም። ስለዚህ የርቀት ትምርት ማለት ባጭሩ በመደበኛና በርቀት ማን ነው በመደበኛና በማታ ላይ ገብተው ትምርታቸውን መከታተል ያልቻሉ ትምርታቸውን የሚከታተሉበት መንገድ ማለት ነው። እሱ የርቀት ትምርት ይባላል። እሺ፣ ስለዚህ በሁለት ከፍለን እንየው። እሱ ምንድነው? የርቀት ትምርት በኢትዮጵያ ውስጥ እና የርቀት ትምርት ከኢትዮጵያ ውጪ የሚለውን ሐሳብ ለማየት እንሞክር። የርቀት ትምርት በኢትዮጵያ ውስጥ ወደ 180 የሚደርሱ ያ ማለት ከ5ኛ እስከ 10ኛ ክፍል የሚያስተምረው የርቀት ትምርት ተቋም ማንዴላ የርቀት ትምርት አካዳሚ ይባላል፣ ወይም ደግሞ ማንዴላ የርቀት ትምርት ይባላል። እሱ በኢትዮጵያ ውስጥ ወደ 180 የሚደርሱ ቅርንጫፎች አሉት። በተለያዩ የኢትዮጵያ የክልል ከተሞች ቅርንጫፎች ስላሉት በዚህ ቅርንጫፍ አማካኝነት የርቀት ትምርትን ይሰጣል፣ ኢትዮጵያ ውስጥ ማለት ነው። ስለዚህ ኢትዮጵያ ውስጥ የሚማሩ ሰዎች ደግሞ የማንዴላ የርቀት ትምህርት አካዳሚ በግንባር በመቅረብ የተለያዩ ቱቶሪያሎችን የተለያዩ አገልግሎቶችን ያገኛሉ። ሲመዘገቡ ራሳቸው ተማሪዎች የትምህርት ማስረጃቸውን ይዘው በግንባር ቀርበው የሚመዘገቡበት ሁኔታ አለ። ራሳቸው ፎርሙን የሚሞሉበት ሁኔታ አለ። ራሳቸው ሞጁሎቹን ወይም መጽሐፎቹን የሚወስዱበት ሁኔታ አለ። ያ ኢትዮጵያ ውስጥ የሚኖሩ ተማሪዎች የሚያደርጉት ነገር ነው። ከኢትዮጵያ ውጪ ያሉት ተማሪዎች በአብዛኛው ይመስለኛል ይህንን ቪዲዮ የምትከታተሉ ብዙዎቻችሁ ከኢትዮጵያ ውጪ ነው የምትኖሩት። ከኢትዮጵያ ውጪ ያላችሁ ተማሪዎች ደግሞ የርቀት ትምህርት መከታተል የምትችሉበት ሁኔታ እንዴት ነው? ኢትዮጵያ ውስጥ ወኪል ያስፈልጋችኋል። ያ ማለት ልክ እንደናንተ ሆኖ የትምህርት ምዝገባ የሚያስመዘግባችሁ የማንዴላ የርቀት ትምህርት አካዳሚ የትምህርት ተገኝቶ ምዝገባውን ካስመዘገባችሁ በኋላ የማንዴላ የርቀት ትምህርት አካዳሚ የሚሰጣቸውን ሞጁሎችና መጽሐፎች የሚቀበልላችሁ ሰው ያስፈልጋችኋል ማለት ነው። ስለዚህ ከኢትዮጵያ ውጪ ሆናችሁ በዛ በወኪላችሁ አማካኝነት ወኪላችሁ ወንድማችሁ ሊሆን ይችላል፣ እህታችሁ ልትሆን ትችላለች፣ ቤተሰባችሁ ሊሆን ይችላል፣ ጓደኛችሁ ሊሆን ይችላል፣ መምህራችሁ ሊሆን ይችላል። ብቻ እናንተን ወክሎ የእናንተን የትምህርት ማስረጃ ከዚህ በፊት ከተማራችሁበት ትምህርት ቤት አውጥቶ ወይም ደግሞ እጃችሁ ላይ ካለ ከእናንተ ወስዶ የማንዴላ የርቀት ትምህርት አካዳሚ ተገኝቶ ምዝገባውን በአጠቃላይ አከናውኖ ስማችሁን ከነ አባታችሁ ከነ አያታችሁ እድሜያችሁን የምትኖሩበትን ቦታ እንዲሁም ደግሞ ኢሜይል አድሬሳችሁን በተጨማሪ ደግሞ ስልክ ቁጥራችሁን የቫይቨር ስልካችሁን አጠቃላይ መረጃችሁን ማቅረብ የሚችል ሰው ያስፈልጋል። እሱ ከኢትዮጵያ ውጪ ላላችሁ ሰዎች ይሆናል ማለት ነው። ከዛ ያ ሰው የማንዴላ የርቀት ትምህርት አካዳሚ ተገኝቶ ምዝገባውን አጠናቆ መመዝገባችሁን የሚነግራችሁ ይሆናል ማለት ነው። ሶ ባጭሩ ለማስቀመጥ የርቀት ትምህርት በኢትዮጵያ ውስጥና ከኢትዮጵያ ውጪ እንዴት ይከናወናል? በኢትዮጵያ ውስጥ በግንባር በመቅረብ ተማሪው ከማንዴላ የርቀት ትምህርት አካዳሚ መረጃዎችን በመውሰድ ማከናወን ይችላል። ከኢትዮጵያ ውጪ ያላችሁ ደግሞ የሚከናወነው በዋናነት በወኪላችሁ ካስመዘገባችሁ በኋላ ትምህርቶቹ የሚሰጡት በኤኬቲዩብ የቱቶሪያል ትምህርቶች ይሰጣችኋል። ይህንን የምትከታተሉበት ማለት ነው። ከዚህ በፊት እንግሊዝኛ ቋንቋን በአማርኛ እያጠናችሁ ያላችሁበት ይሄ የኤኬቲዩብ የኦንላይን ክላስሩም በዛ አማካኝነት እውቀት ወደ እናንተ ይተላለፋል። እናንተ ደግሞ ያንን እውቀት መሰረት አድርጋችሁ አጥንታችሁ ሌሎች ተማሪዎች ከደረሱበት የእውቀት ደረጃ እኩል የምትደርሱበት ሂደት በዚህ ተፈጥሯል ነው። ስለዚህ እስካሁን ባለው ሂደት ደግሞ ሙሉ ለሙሉ ውጤታማ የሆነ ነገሮችን ማየት ችለናል ማለት ነው። ሳውዲ ያለ ነው እንዴት መመዝገብ እንችላለን? ይሄ የሶስተኛ ጥያቄ ነው። ሳውዲ የምትገኙ ተማሪዎች ሳውዲ ብቻ ሳይሆን በአረብ ሀገራት የምትገኙ ተማሪዎች መመዝገብ የምትችሉት በዋናነት ኢትዮጵያ ቤተሰብ ያስፈልጋችኋል፣ ኢትዮጵያ ወኪል ያስፈልጋችኋል። ስለዚህ ኢትዮጵያ ላለው ወኪላችሁ ትደውላላችሁ።
ደውላችሁ ምንድነው የምታደርጉት? አንደኛ የትምርት ማስረጃችሁ እዛ ካለ ጥሩ፣ የትምርት ማስረጃ ከሌላችሁ ደግሞ የትምርት ማስረጃችሁን በተለያየ መንገድ መላክት ይችላልላችሁ። ፒክቸር አንስታችሁ መላክት ይችላልላችሁ፣ በፖስታ መላክት ይችላልላችሁ፣ በኢሜል መላክት ይችላልላችሁ። ያንን የትምርት ማስረጃ የማንዴላ የርቀት ትምርት አካዳሚ ተገኝቶ ወኪላችሁ ያስመዘግባችኋል ማለት ነው። ካስመዘግባችሁ በኋላ መመዝገባችሁን ደግሞ ይነግራችኋል ማለት ነው። ስለዚህ ሳውዲ ያላችሁ ልጆች በዚህ አይነት ሁኔታ መመዝገብ ትችላላችሁ ማለት ነው። አራተኛ የትምርት ማስረጃ የሌለን እንዴት የትምርት ማስረጃ ማግኘት እንችላለን? 8 አመት፣ 9 አመት እንዲሁም 10 አመት ትምርት ያቋረጣችሁ ልጆች አላችሁ የትምርት ማስረጃ በጃችሁ የማይገኝ። ይሄ ደግሞ ከዚህ በፊት የተማራችሁበትን የትምርት ቤት ተቋም በማስታወስ ያንን የትምርት ተቋም ለቤተሰቦቻችሁ በመንገር ከዛ የትምርት ተቋም ቤተሰቦቻችሁ የትምርት ማስረጃችሁን አውጥተው የሚያመጡ ይሆናል። የሚያመጡት ወዴት ነው? ወደ ማንዴላ የርቀት ትምርት አካዳሚ ነው። አንዳንድ ትምርት ቤቶች ይህንን በአለመስጠት አንሰጥም ራሷ ወይም ራሱ ካልመጣ ብለው ጥያቄ የሚያነሱ አሉ። በዚህን ሰዓት ደግሞ ምንድነው የምታደርጉት? የማንዴላ የርቀት ትምርት አካዳሚ በመደወል የማንዴላ የርቀት ትምርት አካዳሚ ደብዳቤ ይጽፋል። ይሄ ደብዳቤ ከዚህ በፊት ለተማራችሁበት ትምርት ተቋም ነው የሚሆነው። ስለዚህ ይህንን ደብዳቤ ጽፎ ያንን ደብዳቤ በመውሰድ ለዛ ለትምህርት ተቋም በመስጠት ያ የትምህርት ተቋም ደግሞ ማስረጃችሁን የተማራችሁበትን ሰርተፍኬት ይሰጣል። ከዛ ምዝገባው በዛ ሁኔታ የሚጠናቀቅ ይሆናል ማለት ነው። አምስተኛ የርቀት ትምህርት፣ የርቀት ተምረን ወደ ቀን መግባት እንችላለን ነው? ያው የርቀት ተምራችሁ ወደ ቀን መግባት ትችላላችሁ። ከአምስተኛ እስከ አስረኛ ክፍል የርቀት የጨረሰ ሰው አስረኛ ክፍል ላይ ወደ 11 እና ወደ 12ኛ ክፍል ላይ ገብቶ በቀን መማር ይችላል። በቀን ዩኒቨርሲቲ ውስጥ ገብቶ መማር ይችላል። ውጤቱ ብቻ በመልካም ውጤት ትምህርቱን ካጠናቀቀ ጥሩ ውጤት ካለው የቀን ገብቶ መማር ይችላል። 9ኛ ክፍል የርቀት የተማረ 10ኛ ክፍል የቀን መግባት ይችላል። 8ኛ ክፍል የርቀት የተማረ 9ኛ ክፍል የቀን ገብቶ መማር ይችላል ማለት ነው። ስለዚህ ይሄ ምንም አይነት ገደብ የለውም። ከአንድ አመት በኋላ ወደ ኢትዮጵያ የምትመጡ ልጆች እንደዚህ አይነት ጥያቄዎችን አንስታችኋል። ከአንድ አመት በኋላ በሚቀጥለው አመት ነው ወደ ኢትዮጵያ የምመጣው። ስለዚህ አሁን ተመዝግቤ ትምህርቴን ካከናወንኩ በኋላ ከዛ በኋላ ወደ ቀን መግባት እችላለሁ የሚል ጥያቄ አንስታችኋል። አዎ ወደ ቀን ገብታችሁ መማር ትችላላችሁ ማለት ነው። የምዝገባው ቀን መቼ ነው? ያው ቀደም ሲል አቶ አባዲ ወለምረት እንደገለጹት የምዝገባው ቀን ኦልሬዲ ምዝገባ ላይ ነው ያለው። ተቋሙ የማንዴላ የርቀት ትምህርት አካዳሚ ምዝገባ ላይ ነው ያለው። ተማሪዎችን ተቀብሎ እየመዘገበ ነው ያለው። ስለዚህ ሄዳችሁ መመዝገብ ይኖርባችኋል። ቶሎ የተመዘገበ ትምህርቱን ቶሎ ይጨርሳል፣ ዘግይቶ የተመዘገበ ደግሞ ትምህርቱን ዘግይቶ ይጨርሳል ማለት ነው። ስለዚህ ቶሎ መመዝገብ ቶሎ ትምህርትን ለመጨረስ ያስችላል ማለት ነው። ለመመዝገብ ምን ምን ያስፈልጋል? ምናልባት ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ሰዎች በኤኬቲዩብ የቪዲዮ ዲስክሪፕሽን ውስጥ ገብታችሁ እዛ ቪዲዮ ዲስክሪፕሽን ውስጥ ከዚህ በፊት የተለቀቁ ቪዲዮዎች አሉ። የትምህርት ማስረጃን ማን ነው ለመመዝገብ ምን ምን ያስፈልጋል የሚለውን ጥያቄ በደንብ በዝርዝር የመለስንበት ቪዲዮ ስላለ ለመመዝገብ በዋናነት ሰርተፍኬት ያስፈልጋል፣ ኢትዮጵያ ውስጥ ወኪል ያስፈልጋችኋል፣ ፎቶግራፍ ያስፈልጋል፣ እነዚህ ነገሮች ለምዝገባ የሚያስፈልጉ ነገሮች በሚል በዝርዝር አስቀምጠናል ማለት ነው። ተጨማሪ መረጃ የምትፈልጉ ሰዎች የማንዴላ የርቀት ትምህርት አካዳሚ ቢሮ ስልክ አለ። እሱ 0913 64 64 64 አለ። እንዲሁም ደግሞ የአቶ አባዲ ወለምረት ስልክ ቁጥር አለ። እሱንም መጠቀም ትችላላችሁ። እሱ 0916 49 49 98 98 46 እንዲሁም ደግሞ የኤኬ ቲዩብ ስልክን መጠቀም ትችላላችሁ። 0944 09 6100 የሚለውን የኤኬ ቲዩብ ስልክ በመጠቀም መረጃ ማግኘት የምትችሉ ይሆናል ማለት ነው። እነዚህ መረጃዎች የተወሰነ ጥያቄ የሚፈጠርባችሁን ልጆች መልስ ሰጥተዋል ብለን እናምናለን። ሌላ ተጨማሪ ጥያቄ ካላችሁ አሁንም በመጠየቅ
ግልጽ ያልሆኑ ነገሮችን ግልጽ የምናደርግላችሁ ይሆናል ማለት ነው። እንግዲህ ይህንን ቪዲዮ ከተመለከታችሁ በኋላ ለሌሎች እንዲደርስ በተደጋጋሚ ማድረግ የሚያስፈልገው ነገር ከስር ቪዲዮውን ላይክ ማድረግ እንዲሁም ደግሞ የተለያዩ የሶሻል ሚዲያ መንገዶችን በመጠቀም ሼር ማድረግ WhatsApp ላይ ሼር ማድረግ Facebook ላይ ሼር ማድረግ የተለያዩ ግሩፖች ላይ ሼር ማድረግ ሌላ ያልሰሙ ሰዎች ስላሉ እንደዚህ አይነት ነገርም አለ እንዴ ብለው የሚገረሙ በጣም ብዙ ነገሮች ብዙ ሰዎች ስለገጠሙን ሼር ስታደርጉላቸው እነሱን ወደ ትምህርት መጥራት ይሆናል ማለት ነው። ስለዚህ ሼር በማድረግ ተባበሩ። ከዛ በተረፈ በሚቀጥለው መረጃ እንዲሁም ደግሞ በሚቀጥለው ትምህርት ደግሞ ከኔ ጋር እስከምንገናኝ ድረስ እዚሁ ጋር አሰናበታችኋለሁ። ከእናንተ ጋር የቆየሁት አብርሃም ከኤኬ ቲዩብ ነኝ። በጣም ወዳችኋለሁ። መልካም ጊዜ ይሁንላችሁ። በጥቅሉ መልካም ቀን፣ መልካም ምሽት፣ መልካም ማለዳ በያላችሁበት ይሁንላችሁ። ቻው።